ሰላም ሰላም የጌታ ጸጋና ሰላም ለሁላችሁ ይሁን። አዲስ የዩቲዩብ ቻናል ከፍቻለሁኝ። ከዚህ በኋላ መልእክቶችን በአጠቃላይ በዛ በኩል ታገኛላችሁ። መዝሙሮችንና ስብከቶች የተለያዩ ነገሮች ሲኖሩ በዚህ በኩል ነው ከዚህ በኋላ የምንገናኘው። እግዚአብሔር ይባርካችሁ ሁላችሁ ነው። ጨላልም አይነጋ ሲመስል የቅርቤ ሩቅ ገለል ገለል ሲል በውድቅቱ ለሊት መጣህና በሰልፍ ከራስን ሸፈንክና አዘመርከኝ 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 እንዳዳንኩ እንዳገዝኩ መስክር አልከኝ አባት ሆንከኝ ክብር ሆንከኝ ተሸክምከኝ በደግቼ ፋርከ አነሳኸኝ በምህረት ብዛት ቤታክብተኛል ከፊት ጋር ደስታን ለእኔ ሰጠኛል ለእኔ ሰጠኛል መግናቴ ብዙ ነው መግናቴ ብዙ ነው እዛ ከጨካኙ ነፍሰን ከሚፈልግ ካውሪ አስተለይ ነው ካውሪ አስተለይ ነው ካውሪ አስተለይ ነው አንተ እንደረዳኸኝ አንተ እንዳነሳኸኝ ሁሉ ይስማ ይወቀልኝ